የአና ማስተውሻ ክፍል 14 እንደሚከተለው ይቀርብላችኋል። አብራችሁን ቆዩ። ሁለተኛው ምስጢር ደግሞ መሰለሽ ይሄኛው እንኳንስ ለሌላ ላንችም ለመንገር የሚቸግር አይነት ነው። ምክንያቱም ጉዳዩ ሙሉ በሙሉ እኔ ነኝ የሚመለከት ስለሆነ ትናንትና በኮረዳነት ወቅት በልጃገረዶች ላይ ስለሚታዩት የመሽኮርመምና ሌሎች አዳዲስ ባህሪ በሲስ ሄስተር የተጻፈውን አርቲክል አነበብኩት። በጣም በጣም የሚገርም አርቲክል ነበር ኪቲ በቀጥታ ስለኔ ጻፈች እስኪመስለኝ ድረስ ነው ማመን ያቃተኝ። ምንም እንኳን መሽኮርመም የሚባለው ነገር እኔ ላይ እንዲህ በቀላሉ የሚከሰት ባይሆንም ከዚህ ውጪ አርቲክሉ የያዛቸው ቁም ነገሮች ሁሉ ከኔ ጋር ሙሉ በሙሉ የሚገጥሙ ናቸው። አርቲክሉ ስለምን እንደሚያወራ በግርድፉ ልንገርሽ። አንዲት ጃገረድ ልጅነቷን ጊዜ ተላልፋ ወደ ኩርድናዋ በምትሸጋገርባቸው አመታት ያልተለመደ አይነት ዝምተኝነት ይታይባታል። በዚህ ወቅት ከምንም በላይ የሚያሳስባትና ያለማቋረጥ በውስጧ የምታስበው በየጊዜው በአካሏ ላይ ስለሚታየው አስደናቂ ለውጥ ነው ይላል። እኔም ላይ አሁን በትክክል እየታየ ያለውና በውስጤ እየተሰማኝ ያለው ይሄ ነው። የሚገርም ለውጥ ነው ኪቲ። ስለ እውነት ነው የምነግርሽ። የሆነ ለመግለጽ የሚያዳግት ነገር ግን በጣም ደስ የሚል ነገር አለው። ለውጥ ስልሽ በአካሌ ላይ በግልጽ የሚታየውን ብቻ ሳይሆን በአጠቃላይ በውስጤ እየተካሄደ ያለውን ጭምር ማለት ነው። ስለ ራሴም ሆነ ስለዚህ አይነት ነገሮች ከማንም ጋር የመወያየት ልምድ የለኝም። ለዚህ ነው ቢያንስ ለአንቺ መንገር እንዳለብኝ በወክል የሚሰማው። የወር አበባ ባየው ቁጥር ለነገሩ ገና 3 ጊዜ ብቻ ነው ያየሁት። በአጠቃላይ ህመሙ፣ ድካሙ፣ ማስጠየፉ፣ ማነጫነጩ ሁሉ እንዳለ ሆኖ በተፈጥሮ የተሰጠኝን አንድ ልዩ ጾታዊ ምስጢር መሆኑን ሳስበው ብቻ የሚሰጠኝ ደስታ ቀላል አይደለም። የወር አበባ የመጥቶ እስኪሄድ ድረስ ሲያስቸግረኝ ሁሉ ሲያስቸግረኝ ከማደር ሌላ ምንም ሲያደርግልኝ ያየሁት ነገር ባይኖርም ወሩ ደርሶ ይህንን የተፈጥሮ ምስጢሬን እንደገና የማይበት ጊዜ እንዴት እንደሚናፍቀኝ አጠይቂኝ ኪቲ። ከዚህ ሌላ ሲስ ሄስተር በዚህ አርቲክሏ ላይ በዚህ የእድሜ ክልል የሚገኙ ልጃገረዶች ወይም ኩረዳዎች ስለ ራሳቸው ምንም አይነት እርግጠኝነት አይሰማቸውም። ምክንያቱም እነሱም እንደ ማንኛውም ሰው የራሳቸው የሆነ አመለካከት፣ የራሳቸው የሆነ ባህሪ፣ የራሳቸው የሆነ ልማድና አመል እንዳላቸው ገና ለመጀመሪያ ጊዜ የሚገነዘቡት ወቅት ስለሆነ ነው ትላለች። ይገርምሻል ኪቲ፣ ሲስ ሄተር ያለችው ይህ ነገር እኔ ላይ ግን በአብዛኛዎቹ ልጃገረዶች ላይ ከሚከሰተው ጊዜ ቀደም ብሎ ነበር የተከሰተው። ወደዚህ መደበቂያ ቤታችን በመጣን በአመቱ ገደማ ማለትም ልክ 14 አመት እንደሞላኝ ነበር። ከእንግዲህ እኔ ሙሉ ሰው ነኝ የሚል ስሜት ለመጀመሪያ ጊዜ ያደረብኝና ራሴን እንደ ትልቅ ሰው መቁጠር ጀመርኩት። አንዳንድ ጊዜ የመኝታ ሰዓት ደርሶ አልጌ ውስጥ ገብቼ ጋደም ካልኩ በኋላ በእጆቼ ጡቶቼን የምነርስና የልቤን ትርታ ስልት የማዳመጥ ከፍተኛ ፍላጎት ያድርብኛል። ፍላጎት ቢሉሽ ፍላጎት እንዳይመስልሽ ኪቲ፣ ጨርሶ ከቁጥጥር ውጭ የሆነ ፍላጎት ነው። የሆዴን የማዋየው አንድ ሰው ቢኖረኝ የሚለው የዘወትር ምኞቴ ከጊዜ ወደ ጊዜ እያደገና እየከረረ በመጣት ከምኞትነት አልፎ የግድ መሆን ያለበት ነገር መሆኑ እየተሰማኝ ስለመጣ ለጥቂት ቀናት ካወጣሁት ካወረድኩኝ በኋላ ከፒተር ጋር ቅርርብ መፍጠር አማራጭ እንዳለው ተረዳው። እናም አልፎ አልፎ በተለይ ቀን ቀን ወደ ፒተር ክፍል እየሄድኩ የተወሰኑ ጊዜያት ከሱ ጋር ማሳለፍ ጀመርኩ። ታዲያ ይህንን ባደረግኩ ጊዜ ሁሉ እንዴት ቅልል ብሎኝ እንደምውልና እንደማመሽ ሳስበው እስከ ዛሬ ራሴን መበደሌ እንዴት ይቆጨኛል መሰለሽ ኪትዬ። ነገር ግን ፒተር ከሚገባው በላይ ይሉኝታ የሚያጠቀውና የማይመቸው ሰው ላይ እንኳን በሩን ለመዝጋት ድፍረቱ የሌለው ልጅ መሆኑን ስለማወቅ ክፍል ውስጥ ገብቼ ብዙ የመቆየት ድፍረት እስካሁን አልመጣልኝም። ምክንያቱም እየሰለቸውት ከሆነስ ብዬ እፈራለሁ። ክፍል ውስጥ ቆይቼ ላዋራው የምችልበትን ሰበብ ለማግኘት በየጊዜው አስብ ነበር። ማንኛውንም አይነት ሰበብ በቀላሉ ማግኘት አቅቶኝ አይደለም፣ አላማዬን የሚያስነቃብኝ አይነት እንዳይሆን ብዬ እንጂ። ታዲያ ስጠብቀው የነበረው እድል ትናንትና አገኘሁልሻለሁ ፒተር። የሰንጠረሽ ጥያቄዎችን የመሙላት ኃይለኛ አባዜ ያለበት፣ በተለይ ይህን ሰሞን እሱ ላይ ተለጥፎ ስለሚውል ሌላ ነገር ሲሰራ አይታይም። ታዲያ ትናንትና
ክፍሉ ገባውና አጠገቡ ተቀምጬ ሰንጠረዡን በመምላት እረዳው ጀመር። ብዙም ሳይቆይ ሰንጠረዦቹ ሞልተን ጨረስንና ትንሿ ጠረጴዛ አጠገብ ትዩ ሆነን እንደ ተቀመጥን ወሬ ጀመርን። እሱ ወንበሩ ላይ ነበር የተቀመጠው፣ እኔ ደግሞ ከታጣፊ አልጋው ጫፍ ላይ። በየመሃሉ ቀና እያልኩ ጥልቅና ሰማያዊ አይኖቹን ባየኋቸው ቁጥር ይሰማኝ የነበረው ስሜት ይህ ነው ለማለት የሚቸግርና ግራ የሚገባ አይነት ነው። እሱም በከንፈሩ ዙሪያ አንዴ ብልጭ አንዴ ድርግም እያለ መልእክቱ ምን እንደሆነ በግልጽ ለመረዳት ከሚያዳግተው አሳሳቁና ፈገግታው ጋር ከፊቴ ቁጭ ብሎ ጎንበስ ቀና እያለ አይን አይኔን ያየኛል። ይሁን እንጂ የውስጥ ስሜቱን ግን በደንብ ማንበብ ችዬ እንደነበር በጣም እርግጠኛ ነኝ። በሰዓቱ ምን ማድረግ እንዳለበት ያለማወቅና የመጨነቅ ስሜት ፊቱ ላይ ቁልጭ ብሎ ይታየኝ ነበር። ከዚህም በተጨማሪ ወንደ ወንድ ገጽታና ባህሪን ለመላበስ ከሚያደርገው ጥረት ስለ ተባዓት ጾታ ያለውን አመለካከት በግልጽ ለመረዳት ይቻላል። አኳሁን ሁሉ የአይን አፋር መሆንን ልብ አልኩና እኔም ቁጥብነት ተሰማኝ። እንደዛም ሆኖ አሁንም ቀና እያልኩ እነኛን ድቅድቅ ሸለቁ መሃል እንደ አልማዝ የሚፈነጥቁ አይኖቹን ከማየት መታቀብ አልቻልኩ። ከዚያው ላፈርጥለት የዳኛን የልቤን ውስጥ ጥያቄ በአፌ አልበለው እንጂ በሚቁለጨለጩ አይኖቼና በሰራ አካላቴ ላይ ይታይ በነበረው ያልተለመደ ሁኔታ ሳልገልጸው የቀረው አይመስለኝም። እንጂ ክትዬ እንደ ሁኔታዬማ አፍ አውጥቼ እባክህን ፒተር፣ እባክህ ልብ ውስጥ እየተብላል ያለው ምን እንደሆነ ንገረኝ። አሁን እያወራን ካለነው አርቲቡርቲ ባሻገር ምንም የሚታይ ነገር የለም። እስቲ በተፈጠረ የሁድን ንገረኝ። በፈጠረ ልለው ምንም አልቀረኝም ነበር። ያም ሆነ ይሄ ምንም አዲስ ሳይፈጠር ምሽቱ አለፈ። ወጣቶች በጉርምስናና በኩርድና ጊዜያቸው ስለሚታዩባቸው አዳዲስ ባህሪያት ያነበብኳቸውን አንዳንድ ነገሮች ለፒተር ከማካፈሌ በቀር ስለ እኔም ሆነ ስለ እሱ ምንም ያወራነው ነገር አልነበረም። ማታ አልጋ ውስጥ ገብቼ ጋደም እንዳልኩ ሁሉንም ነገር እንደገና እየመለስኩ ሳስበው የጀመርኩትን ለመቀጠል ሁኔታ ሁሉ የሚገፋፋ አይደለም። በዚህ ላይ የፒተርን ድጋፍ እስከ መሻት ድረስ መውረዴ አንድ ደስ የማይል ስሜት አሳደረብኝ። ይሁን እንጂ አንድ ሰው ልቡ የተመኘውንና የናፈቀውን ነገር ለማግኘት ሲል አሳልፎ የማይሰጠው ምንም ነገር አለ ኪቲ? ምንም ነገር። እና እኔም በየጊዜው ወደ ፒተር ክፍል እየሄድኩ አጠገቡ በመቀመጥ የሆዴን እንዲያወራኝ ለማድረግ በሚቻለኝ ሁሉ ለመጣር በድጋሚ ወሰንኩኝ። በነገራችን ላይ ኪቲ አደራሽን፣ ከፒተር ፍቅር ይዟት ነው ብለሽ እንዳታስቢ በጭራሽ። መኝ ነገሩ እንደዛ አይደለም። ስለ እውነት ለመናገር የእናቶ ፋንዳ ልጅ ወንድ በመሆን ፈንታ ሴት የነበርሽ ቢሆንም ኖሮ ልክ አሁን ከፒተር ጋር እንደሚኖረኝ እየሞከርኩ ያለሁትን ጓደኝነት ከእሷም ጋር እንዲኖረኝ መሞከር የማይቀር ነበር ኪትዬ። አሁን እኔን እንደ በረሃ ውሃ እየጠማኝ ያለው የሆዱን የሚያወራኝና የሆዴን የማወራለት የእድሜ ኩያ ማግኘት ብቻ ነው፣ ወንድሚውን ሴት። ዛሬ ጠዋት ለ1:05 ጉዳይ ገደማ ከእንቅልፌ እንደነቃው ሳየው የነበረው ህልም ያለምንም መዛባት አንድ በአንድ እንደገና ይታወሰኝ ጀመር። ለወትሮ ሳየው ያደርኩትን ህልም ስነቃ በትክክል ማስታወስ አይሆንልኝም። ቁርጥ ቁርጥ ባለና መላቅጡ በጠፋ መልኩ አንዳንድ ነገሮች ትዝ ከሚሉኝ በቀር የዛሬው ግን ልዩ ነው ኪቲ። ምንም ህልም የማይመስልና ጥርት ብሎ የሚታወሰኝ ነገር ነው ያየሁት። ምን አየሻትኝም? ያየሁትማ እኔ የሆነ ወንበር ነገር ላይ ተቀምጫለሁ፣ ከፊት ለፊቴ ደግሞ ፒተር ተቀምጧል። ፒተር ስልሽ ይሄኛው ፒተር ማለትም ፒተር ፋንደን እንዳይመስልሽ፣ የልጅነት ጓደኛዬ ፒተር ዌሰል ማለቴ ነው። ታዲያልሽ እኔና ፒተር ዌሰል በአንድ ላይ ተቀምጠን ሜሪቦስ አሳትማ ያመጣችውን የስዕል መጽሐፍ እያየን ነበር። ህልሙ ቁልጭ ያለ ከመሆኑ የተነሳ መጽሐፉ ላይ ከፒተር ጋር ስናያቸው የነበሩትን ስሎች አሁንም አንድ ባንድ ትዝ ይሉኛል። ይህ ብቻ እንዳይመስልሽ ኪቲ፣ ህልምየው ቀጠለ። ድንገት የኔና የፒተር አይኖች ተገናኙ። እናም እነኛን ኩልል ያሉ ቡናማ አይኖች ለረጅም ጊዜ ስመለከታቸው ቆየው። ከዚያ በቀስታና ልስልስ ባለ አንደበት ፒተር፣ ኦ አና፣ ይህን አውቄ ቢሆን እኮ ኖሮ ገና ድሮ መጣልሽ ነበር አለኝና
ودني عنده مقرب شيل ينطقت عينت فيلين زور ادركونا مكنياتهم بغزيت سماي انغدانا عنده ولافن يمفاي سميت አቀሜ ከመችለው በላይ ነበር ከዛ ብዙም አልቆየም እንደ ተነደፈጥ የሚለሰልስና ገና ከዶሮይቱ አብራር እንደወጣ ትኩስ እንቁላል የሚሞቅ ጉንጭ ከኔው ጉንጭ ጋር ሲነካካን ተሰማኝ ኦኪቲ እንዴት ደስ የሚል ስሜት መሰልሽ በጣም በጣም ደስ ይላል አዎ በጣም ደስ የሚል ስሜት አህ ልክ እንዲ ላይ ነበር የነቀውት አላሳዝንም ኪቲዬ ልክ ጉንጭና ጉንጩ እንደ ተነካኩ ልክ ለስላሴውና ሙቀቱን ማጣጣም እንደጀመርኩ ልክ ከዚህ በፊት የማላውቀው ግዳ ዓለም ውስጥ ልገባ ስል ነበር የነቀሁት ይገርምሻል ኪቲ ከነቀው በኋላ ሚፒተር ጉንጭ ሙቀት ጉንጩ ላይ ይሰማኝ ነበር እንደ አንዳች የሚሰረስር ቡናማ አይኖቹ ገላዬን ዘልቀው ገብተው ልቤን ሲመረምሩትና ምን ያህል ወዶ እንደነበር ሆኖ አሁንም ምን ያህል እንደምወደው ሲያውቅብኝ ይቅርታ ሲያውቅልኝ ማለቴ ነው በደንብ ይሰማኝ ነበር ከየት መጣሳልለው እንባግጥም ማለን ኪቴ ከዚህ ሁሉ ጊዜ በኋላ በታመር ያገኘሁት ፒተር ብዙም አብሮኝ ሳይቆይ ድንገት እንደመታት ከፊቴ እልም ሲልብኝ በጣም አዘንኩ የህልም እንጀራ የሚለው አባባል እንደዚህ አይነት ግልጽ ሆኖልኝ አታውቅም በተቃራኒው ግን አሁንም የልቤ ምርጫ ያው የጥንቱ ፒተር ወይሰል መሆኑን ማረጋገጥ የሰጠኝ ደስታ መጠን አልነበረው አርብ ጥር 7 1944 ምን ደደባኔ በእናትሽ ይህንን ሁሉ ጊዜ ቆጡኔ ባጡን ስቀባጥርልሽ ከርሜ ለካ ስለቀድሞ ህይወቴም ሆነ ስለ ቦይፍሬንዶቼ ምንም ያወራውልሽ ነገር የለም ስለውነት ነው ምልሽ በጣም ነው በራሴ አፈርኩት ለማንኛውም ይቅርታሽ አይራቀኝና አሁን በጥቂቱም ቢሆን ነግርሻለሁ ገና በትንሽነቴ ማለትም ኪንደርጋርደን ውስጥ እያለሁ ነበር ኬረል ሳምሰን ከሚባል የኔው ቢጤ ትንሽ ልጅ ጋር የተጠበቀ ጓደኝነት ውስጥ የገባሁት ኬረል ማለት አባቱ ከሞተበት በኋላ ከአንዲት አክስቱ ዘንድ በጥገኝነት ይኖር የነበረ ልጅ ሲሆን ከአክስቱ ልጆች አንዱ ሮቢ ይባላል ታዲያ መልከ መልካሙ ሸበላ ቁመና ያለውና የትምህርት ቤቱ ልጃገረዶች ሁሉ ያይን ማረፍ የነበረው ሮቢ ከነመፈጠሩ ትዝ ሳይለኝ ነበር አጭርና ፋስታ ከሆነ ከኬረል ላይ ቀልብ ያረፈው ምክንያቱም መሰልክቲ ለኔ መልክም ቁመናም ዋና መልኬ ሆኖ አያውቅም እናም በጣም ወደው ከነበረው ከኬረል ጋር የአመታት ጓደኛምሽ ነበር የአና ማስተውሻ ክፍል 15 የፊታችን ማክሰኞ ምሽቱ ለሰዓት ይቀርብላችኋል እስከዛው ሰላም